ጊዜያችን ጋፋረክ አስለቀስኳት አቃጠልኳት አስለቀስካ አቃጠልኳት አቃጠልኳት you time has expired now አሁን ጊዜያችሁ አልቋል በናዝሬቱ ጌታ በኢየሱስ ልቀቃቸውና ጋባሽና ተጋባሽ አንድ ላይ ተፈቱ እህትሽ በጌታ ነች? አዎ። ስንት ጊዜ ነሽ በጌታ ነው? አመት እንደዚህ። አንድ አመት ሆነሻል። እና ያድናል ብለሻት ይዘሻት መጣሽ? አዎ። ምን ነበር እሷ እንዴ እስቲ ህይወቷን ስታዩ የተለየ ነገር ምታይባል? ያማታል ማኔ የሷ ታናሽ ነኝ። እሺ። ምን በቃ ነገሮች ሁሉ ይበላሻሉ በየጊዜውና አንቺ ነሽ እሷ ነሽ ታላቅ? እሷ ናት ታላቅ። ታላቅ ነች? አዎ። ኦኬ አንቺ ታናሽ ነሽ? አዎ። እሺ። እና እንግዲህ እግዚአብሔር ረድቶን ማህፀኗን ያማታል። እሷ ሁልጊዜ? አዎ። እና እሱ እናጸልያለን ብለን ነው የመጣ ነው። ኦኬ። ቱር ነው መሰሪው? አዎ። ከማን ጋር ነው የምትኖሪው አሁን? ከጓደኛዬ ጋር። ወደዚህ ዙሪ። አንቺ አንድ ረጅም ጠየም ያለ ወንድ ሰው እዛው ስራ ቦታ የተዋወቀች ሰው ነበረ። ካንቺ ቁመት ረዘም ያለ ጠይም ሰው የሰማሽ ነው? አዎ። ምኗን ነው የሚያማት ነው ያለችው? ማህፀን። ማህፀንሽ? ዝም ብሎ አይደለም እኮ አብሮሽ የተኛ ሰው አያል። ድግምት ላይሽ ላይ አርፏል። ከሰው ጋር አሁን ከዚህ በኋላ መተኛት እንዳትቺ ትዳር እንዳታገቢ ያስደገመ ሰው ነው። ረጅም ጠይም ሰው ነው። አሁን ድግምቱ ከላይሽ ላይ ሄዷል። አሜን። ምንድነው ሃይማኖትሽ? ኦርቶዶክስ ነኝ። እግዚአብሔር ኦርቶዶክስ ይባርክ። ግን ኢየሱስ ክርስቶስ አዳኝ ነው። አሜን። እሱ ትቀበያለሽ? አዎ። ጌታ ኢየሱስ ክርስቶስ ይባረክ። አሜን። እዚህ ጋር ይስጥ። ናው ኢትስ ፍሪ። አሁን አንዳንድ ሰው የሆነ የሆነ ነገር ይመስለዋል። በሴክሹዋል ሪሌሽንሺፕ የሚገባ አጋንንት አለ። ሰው ዝም ብሎ ተሳስቻለሁ ብሎ ተኝቶ መነሳት ይመስለዋል። ተኝተሽ ስትነሺ ይዘሽ የምትሄጂዋለሽ ወደ ቤት ይዘሽ የምትሄደው ከዛ ሰው ወይ ከዛች ሴት ጀርባ የሚሰራው ምን እንደሆነ አታውቅም። አጭደው ነው የምትሄደው። ከዛ በኋላ ሰላም የለም። ኢየሱስ ክርስቶስ ይባረክ። እቺ እቴ ከዛሬ ጀምሮ ነፃ ነሽ። ሐኪም ቤት ሄደሽ ታውቂያለሽ? አዎ። ሐኪም ቤት ብትሕክምና ምንም ሊያድንሽ አልቻለም። ሄጃለሁ። ከዛሬ ጀምሮ አሜን። ደስ አለሽ? በጣም ደስ አለሽ? በጣም። ሂጂ ቼክ አርግና መስክሪ። እሺ እሺ። አንድ ሳምንት ሁለት ሳምንት በደንብ እና መስክሪ። እሺ። አንቺም እትሽም ተፈውሳችኋል። አሜን። ተቃቀፉ እስቲ። ከባድ የሚባል ነገር አጣሁ። ትልቅ የሚባል። ደስ አለሽ? በጣም ነው ደስ ያለኝ። ጋብዣት ነበር? እኔ ከጅማ ነው የመጣሁት። እና እሷ እንደዚህ ለመምጣት ፍቃደኛ ትሆን ነበር በፊት? ፍቃደኛ አይደለችም። አሁን አብራት ያለው ጓደኛዋም ሲጋብዛት አትሄድም። እሷ አትሄድም? አዎ። ይዞ መጣን? ይዛችሁ መጣችሁ? አይ አልመጣም። እሷ አልመጣም። አሁን ይሄንን ስለሚያይ እሱ ደግሞ ይመጣል። አሜን። ጓደኛው አሁን ነፃ ወጣለች። አሜን። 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 ጌታ ረዳችሁ። አሜን። ደስ አለሽ? በጣም ደስ አለኝ። አንቺ ደግሞ ከዚህ በኋላ አጋንንት አንቺ ላይ መግባት አይችልም። አሜን። አሜን በያ። አሜን። ተያዝ ወገብ ለወገብ። አዎ ይቀቡ። ስለዚህ ዘምቤ አመልከ። ስለዚህ ዘምቤ አመልከ።
ተቀብላችኋል ተቀብታችኋል አሜን ተፈታችኋል አሜን እሱ ሙሉ ነው ምን ይጎልበታል አሜን ሁሉን አርጎላችኋል አሜን ሂዱ ኢየሱስ ክርስቶስን ተከተሉ አሜን ያለርሱ አዳኝ የለም አሜን በዚህም በሚመጣውም ዘመን ኢየሱስ ክርስቶስ ብቻ ጌታና አዳኝ ነው አሜን እሱን ተከተበላችሁ በመድር መቶጥፍ በሰማይ የዘላለም ህይወት አሜን እግዚአብሔር ባርካችሁ ደስ ይላችሁ አሜን ተባረኩ ናስቲ ዮ እሺ እስቲ ልቀቀው ልቀቀው እስቲ የዘር ማንዘር ነው ዮ ስሙ አሁን ሌላ ቦታ ስሙ አንዴ እንዴት ይቻላል እያለ ሲወጣ ሰው ምን ይላል ይሰግዳል ወናት ሸት ለዚህም ይሰግዱ አሉ አይደል እኛ ግን እዚህን ረግጠዋለ አሜን ተመርከክ ወራታች ወራመረክ እስኪ እስኪ ተነስኩ ተነስ ተነስ ይሄኝኔ የዘርማንዘር አይ ያስጨናቂው ዝና ከረምቱ አለፈ ድምፄ ላዘማ ደነሳ የዜማ ጊዜ ደረሰ ካለጥቃቃትና ከገደል መሸሸጊያው ማልንቼ ልታነሳ ከበሮ ይነስ እልልታ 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 ነው ውስጤን የሞላ እልልታ ነው የጆቹ ስራ አይሆንም ምንም ቢሰራ አይሳካለትም ዛሬ ግን ተፈቷል ይሄ ወርቅ ነው ከዚህ በኋላ አሜን እግዚአብሔር ፈቷል አሜን ደስ ይያለ ሄድ ኢየሱስ ክርስቶስ ይባረክ ለቀቀውስ ለቀቀው የት ሄዳ በኢየሱስ ስም እሳት ፊት ለፊት በሩ ላይ እሳት አርጋለሁ የትም እንዳትሄድ በጌታ በኢየሱስ ስም አስረያለሁ ቶ የትም ቢደርስ ተመልሶ ይመጣል ቶ ተመልሶ ይመጣል እሳት አቆሚያለሁ wherever he is በኢየሱስ ስም እሳት በአስቸኳይ ይዘው እንድትመጣ አዝዣለሁ በር ላይ ቁምና ተጠብቀው ይመጣል እየጮኸ እንዲመጣ አዝዣለሁ ተውት የትም አይሄድም ና ዛገ እርዛ ለቀቀው የት ሄደ ነው የመጣው? ንንጃ የት ደዳ ታጣጣ አጣቀም? ዝም ብዬ ነው ወደ ውጪ ወጣሁት። ዝም ብለ ወጣ። እንዴ መጣ? ንንጃ በቃ ዝም ብለ መጣ በቃ። አዎ ስታስበው ስታስበው አይደለም ቀድሜም ብያቸው ልቀቁት ይሄድ ይመጣል ብያለሁ አይደል? የት እንደደረሰ አይታወቅም ዞሩ ዞሩ ይመጣል። ይህን ሰው አሁን እኔ ነፃ ባላወጣው ወይም ባይፈታ ከዚህ እቤት እንደደረሰ ዛሬ ማክሰኞ ነው ለእሮብ ንጋት 11 ሰዓት ከአምስት ልክ 11 ሰዓት ካለፈ ከአምስት ደቂቃ በኋላ ልብሱን አውልቆ እርቃኑን ወደ ውጪ ይሮጣል ከዛ በኋላ ይመለስም እብድ ነው የሚሆነው እላዩ ላይ ያለው መንፈስ ነው ጌታ ግን ዛሬ ነፃ ያወጣዋል ከጭንቅላቱ ጀምሮ እስከ እግሩ ጥፍር ድረስ የመንፈስ ቅዱስን እሳት አሁን እጠራለሁ በኢየሱስ ክርስቶስ ስም ማሳበድ አትችልም አሁን ሰዓት አልቋል ልቀቀው የእብደት መንፈስ 302 ጭፍራ ቀድም ወጥቷል ይሄ እብደት መንፈስ ነው ዋናው ተደብቆ ሊሄድ የሚፈልገው እሳት ልብሱ ላይ እሳት የጌታ መንፈስ በጥሽዋለሁ አሜን ቀድም አጠገቤ እንደዚህ መቆም አይችልም ገና ሲመጣ ይፈራ ነበር መንፈሱ ነው
አሁን ግን አጋንንቱ ሲወጣ ሰው ነው እንደኔ ምንም ነገር የለም ቀናበል ማነው ስለ አለም ቀድምና አሁን እንዴት ነው ቀድም እኔ ስመጣ እስቲ የሚሰማህን እንዲገባቸው አሁን የሚሰማህን እስቲ ንገረን ሳይ ራሱ ቀድም እንደው ታስጠላኝ ነበር ቀየው የሚያቃጥለኝ ነገር ይመጣ ይመስለኝ አሁንስ አሁን ምንም ገና ሳይ ታስጠላኛለህ ኢየሱስ ይባረክ ዲያብሎስ እኔን ወደው አያውቅም እግዚአብሔር ይባረክ አንተ ስማኝ ትልቅ ሰው ነው የምትሆነው አሜን እንኳን ደስ አለህ አሜን ኢየሱስ ክርስቶስ ፈትቷል አሜን ማን ከማጋኔ መጣ ከባለቤቴ ጋር ባለቤት ማን ነው ስሙ ሙሉ ነይ ሙሉ ለሙሉ አጨብጭቦስ በማጉረምረም ዘመን የሚሉት ምስጋና አንተ የሚያዘል ኦ ምናልባት የዛሬ ቀኑ ደስ ይላል ምናመሰግን በገና ከጤና ተጃዳነኔ ደጉ ጌታችን ሲመስገን ቸሩ ጌታችን ሲመስገን ሁሌ እንኳን ደስ አለሽ ስንት ጊዜ ሆናችሁ ከተጋባችሁ ቆይተናል እንደ 20 አመት ይሆናል 20 አመት አብራችሁ የ20 አመት ጉዞ እንዴ ነው አስቸጋሪ ነው በጣም ዛሬ አስቸጋሪ ነገር ተቀበረ አሜን እንኳን ደስ አለ አሜን ጌታ ነው የመጣችሁት ከሻሸመኔ ከሻሸመኔ እንኳን ደስ አለሽ እግዚአብሔርን አመስግኝ በቀደም ዘርዝሩ ስትል እሺ ያመመው ነበር ሄዶ አኪም ቤት ሱካር ነው ለውጥ መጣ እሺ አሁን ሶፋ ላይ እንደተኛ ቻይናን ከፍተን እናያለን እሺ ስናይ ዘርዝሩ ብለን ተንሰተል አሁንኑ ልጁን ከምሽቱ 2 ሰዓት ሊሆን ነው እሺ ሄደ ካልሰጣለ አይ ቆይ አሁን ዝግ ነው ጠዋት ሄዶ ይሰጣል አልኩና ብሩን ከሱ ተቀብዬ ለልጄ ጠዋት ሰጠው ሄዶ ከእንተን ብሎ መጣ ዘርቶ መጣ አሁን ከዛ ያመመው አሁን ቻይናዊ ነዋል ከምን ቀን አርብ ነው ምን የባለ የሆነ ሯጭ ልጅ የታመመ የሱ እንትን አለ ከዛ ቴሌቪዥኑን ሊሰብር ሊሰብር ደረሰ ሊሰብር በቃ ቀውን ሁሉ አንስቶ በላያችን ላይ በዛክቶ በቤት እንትን ብሎ ኡር ያዙኝ አለ ቴሌቪዥን እያየ ነው ለሰ በቃ ስሙኝ አኖይንቲንግ ቲቪ ቻናል አሁንም ማየታችሁን ቀጥሉ አሜን እግዚአብሔር ይባርክ ማየታችሁን ቀጥሉ አኖይንቲንግ ቲቪ ቻናል ከቤታችሁ እንዳይጠፋ ለኔ ብላችሁ አይደል ለእናንተ ብላችሁ አሜን ቴሌቪዥኑ በራሱ ጉዝ ነው የሰጠውን ነው የሚያዩ ግን በሱ ውስጥ ያለ ነገር የእግዚአብሔር ሥራ ስለሆነ ቅባት ነው ፓስ የሚያረጋው ቤታችሁ ይጣበቃል አሜን አሜን ካላችሁ አሜን ሰው ሳይነቀው አሁን ይሄንን እንደው እንዴት ብሎ ምን ማለት ይችላል ቴሌቪዥኑ ራሱ አጋንንት ያሰጠ የናንተ ቴሌቪዥን እግዚአብሔር ይባረክ እና ካልሰበርኳል በቃ ካልሰበርኳልና ሁሉንም በቃ አተራማመሰና ልጆቹንም ዞር በሉ ካጠገበያልና መኝታ ቤት ገባ መኝታ ቤት ገብቶ አልጋ ላይ ሆኖ ሬ ማለት ጀመረ ቃ በበጣጣስ ልብሱን ራሱን ገላውን መብላ ጀመረ አሁን ልጆቹን ዞር በሉ እናንተ አልኩት ከዛ በኋላ ተኛ ዝም ብለነው እናንተ አትንኩት ይተኛል ነው ተኛ ተነሳ እኛ ቴሌቪዥኑን ማጠፋ ነው በቃ አጠፋ አዎ ፈራና ምክንያቱም ቤቱን ግልብት ብታረገው በቃ በጣበጠ ከዚህ በፊት ጩኸት አይደለም እዚህ ሆኖ ያቃል ከዚህ በፊት አንድ ጊዜ እንደዚህ 15 ቀን እንደዚህ አርጎ ነበር በሳምንቱ እሁድ በሳምንቱ ከዛ በፊት ግን እንደዚህ አርጎ ኖርማል ሰው ነበር ያው ያሟል እንደዚህ አርጎ አሁን ከዛ ዘግተን ቁጭ ተኝቶ ተነሳ ምን ነው ዝም አላችሁ ልጆች የሉም አሉ መጣሳሎን እሱ ነው የሚጠይቀው አዎ ቴሌቪዥን ምን ነው ምናምን ይላል አዎ ቴሌቪዥን ለምን ተዘጋ ቴሌቪዥን የለም እንዴ ስለም አይ አለ ክፈቱ ተባለ ከፈት አሁን ከፈተነና አሁንም እሱ ላይ ነው ያለው ትንሽ አየና አይ እናንተ እዩን ያላይ ማለና ገባ ተኛ አሁን ትላን መኪና አለ ለስም መኪና አለ አይሰራም አያመጣ ባዶ ነው ምን
መኪና አለን ለስራ ይወጣል ስራ የለም በቃ ምን አይነት መኪና ነው አይሱዙ ያን አይሱዙ ይዞ ሰርቶ ሰው ገንዘብ ይዞ ሲመጣ እሱ ምንም ነገር ይሰራል ምንም የለም ስሚኝ ከዚህ በኋላ እንደዚህ የለም አሜን ምስክርነቱን ሙሉን ተመስክርልናለሽ ዛሬ ነፃ ወጥቷል እንኳን ደስ አላችሁ አንተ ስራህን ስራ ኢየሱስ ክርስቶስ ይባረክ አሜን ደስ ይላችሁ በሰላም ይሁን ተባረኩ ጌታ ይባርክሽ አሜን የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ